ስትልኝ ክብራን አድማጮቻችን እንደምን ሰነበታችሁልን? የሬዲዮ ዝግጅት ክፍላችን ዛሬም ለእናንተ ለአድማጮቻችን ይሆናሉ ከምንላቸው እንግዶቻችን መካከል እንግዳ አግኝተናል። አሁን በመስመር ላይ ነው የሚገኙት። እንግዳችን ስማቸውን ያስተዋውቁንና ስለራሳቸው ያለውን ሁኔታ እንግዲህ ከቃለ ምልልሱ እንረዳለን ማለት ነው። እንግዳችን ይስማውታል ይቅርታ። እስቲ ለሬዲዮ አድማጮቻችን ስሞትን ገልጸውልኝ የት እንደተወለዱ የት እንዳደጉ ትምርቶንም የት እንደተከታተሉ ቢያጫውቱን ውይይታችንን ከዛን ጀምር። እኔ አለማዮ ኃይሌ ባላለሁ የተወለድኩት ጉርስም የምትባል ሐረር ውስጥ ላቻውራጃ ውስጥ ነው። ከዛ ወደ ድሬዳዋ ቤተሰቦች ድሬዳዋ ስለተቀየሩ ድሬዳዋ ማየውለት ያደረጃ ትምርቴን ድሬዳዋ ላይ አጠናቀቅኩት። ከዛ በኋላ ወደ አየር ኃይል በ1900 በፈረንጆች አቆጣጠር 69 ወደ አየር ኃይል ገባሁ።
በዛ ባየር ኃይል ውስጥ እንግዲህ እስከ አለቃ ኮሎኔል ማዕረግ ድረስ ደርሻለሁ። ኦኬ። አየር ኃይል ስራ እስከ መግባቱ አስቀድሞ ትምርቶትን ቤት ትምርት ቤቶች ነው የተከታተሉት? ጉርስም ያው ዝምብላ ምንም ስሜልም የጉርስም ትምህርት ቤት ነው የሚባለው። ከዛ ሁለተኛ ደረጃ ድሬዳዋ ሉል መኮንን ሁለተኛ ደረጃ ትምህርት ቤት ነው። አየር ኃይል ለመግባት ምንድን ነው ያነሳሷት? መነሻው ምን ነበር? ምናልባት ሰዎች በማየት ነው ከቤተሰብ ነው ወደዚህ ወደ አየር ኃይል ውስጥ ለመግባት መነሻው ምን ነበር? እንዴት መረጡ ያን ሙያ? መነሻው 1956 ዓመተ ምህረት በኢትዮጵያ አቆጣጠር የሶማሌ እንደ ሰርጎ ገብ የሆነው ደግሞ ፎርማል የሆነ ሚሊተሪዎች እንደዋጡ ፊክንና ጉርስምን አጥቅተው ነበረ። እኔ በዛ ጊዜ የ11 ዓመት ልጅ ነው መሆነው እና አምስተኛ እና አራተኛ ክፍል አካባቢ ነው የሚሆነው። በዛ ጊዜ እንግዲህ አባቶች ብቻ ነበሩ ያቺን ጉርስምን የሚጠብቁት። ጦርነቱ በጣም ተፋፍሞ ሶማሌዎች እያየሉ በአብዛኛው የእኛን ሰዎች በተለይ ሴቶችን ወደ ወንዝ ቀደም ብለው ወርደው የነበሩ እርጉዝ የነበሩ አገዳደላቸውና የነዛ ሰዎች አፈጻጸም የሚያሳዝን ነበር እና ያ ሁኔታ በውስጤ እያለ እየረፈደ ሲሄድ ወደ እንግዲህ በሌሊት ነው ጦርነቱ ላይ ጀመሩት። ረፋዱ ላይ ከጠዋቱ 4 ሰዓት 4 ሰዓት ተኩል አካባቢ አውሮፕላኖች መጡ። እኔ ምንም ስለ አውሮፕላን እንደውም አይዲ አልነበረኝም። አውሮፕላን መጣና ምንነቱን አይነቱን ዳግዜ ጀት ይሁን ወይ ፕሮፔለር ትንሽ አሁን መንፈሴ እንደው ወደኋላ ሄጄ ሳየው ፈጣን ስለነበረ ፌክት የሚባል ሰብሶኒክ ጀት አለ ማለት እሱ ሊሆን ይችላል ብዬ ነው የምገምተው። እና እሱ ከመጣ በኋላ የሶማሌዎቹ ወደኋላ እየሸሹ የኛዎቹ ቁጥራቸው ትንሽ የሆኑ አባቶች ያንን የሶማሌ ጦርነት ወደ ማሸነፉ ሄዱ። የቦምቡ ድምፅ ይሰማ ነበር። የሚሊተሪ የለበሱ ሰዎች ደግሞ ወገንና ጠላትን መለየት አቅቶኛል ብሏል ፓይለቱ እና ወገን የሆናችሁ ቁሙልኝ ብሏል። በበይነ ሬዲዮ ግንኙነት ያንን እንዳልሆኑ እንደው እስካሁን እንደው ትንሽ ህልብ ነው የሚሆንብኝ። እና ግልቁም ነው ቀጥ ብለን የተሸከምነው ተሸከመን ቀጥ ብለን እየቆም በዛ ጦርነቱ ገነ ያው ጋብ እያለ ሄደ። በዛ ጊዜ የተወሰነ ነገር በጭንቅላቴ ውስጥ ጭሮብኛል የበረራ ጉዳይ እንጂ ሙሉ ለሙሉ የኔ ስሜቴ አስተማሪ የመሆን ነበረ። እና ሄጄ መጨረሻ ላይ ያቺ በልጅነቴ የተጫረው ነገር ሀይ ስኩል ከገባሁ በኋላ በድንገት የአየር ኃይል ኮርስ ሲመጣ ወደ አየር ኃይል ገባሁኝ። አሁን እንደነገሩኝ በዛን ሰዓት በበረራ ላይ ያለው ግራውንድ ላሉ ሰዎች በሬዲዮ ግንኙነት ነው ወይስ ህዝቡስ በምን መረጃ ደርሶት ነው የወገንና ጠላትን መለየት ስላልቻልኩኝ ተለዩልኝ የሚለውን መልእክት ሲያስተላልፉ ያዳመጡት? እርሶም በእርግጥ ግራ ገብቶኛል ብለዋልና እንደው ከዛ በኋላ ለማጣራት ስሞክረው ይሆን? ሌላ የጦር ሜዳ ላይ ውሎ የጦር ሜዳ ሬዲዮ ያለበት ቦታ ላይ ከውሎ እንግዲህ ያቺን ኢንፎርሜሽን የሚያቅ ይመስለኛል። እና ደግሞ ቀጥ ብሎ ሰው ከቆመ ከአየር ላይ አይታይም እና ይችንም ለመጠቀም የሚወጡ ጠላት ነው የቆመው ወገን ነው የሚል እንግዲህ የራሳቸው ከዛ ከሚሊተሪ ልምድ ውስጥ ያገኙት ነገር ይመስለኛል። አሁን እንግዲህ ወደ በረራው ስራ ላይ ገብተዋል። ያው ብዙ ነገር ያቃሉ በያቃል እገምታለሁና በአይሮፕላን ላይ ከላይ በረራ ስታደርጉ የቆመ ሰው ሊለይ ወይም ሊታወቅ አይችልም ነው ወይስ እንዴት ነው? አይ እንትን ቀደም ብሎ አጠገቡ ከመድረሴ በፊት ቆሞ ከቀረ አይታይም። በጀት ላይ አሁን ይሄ በጣም ፈጣን ስለሆነ የጀት አውሮፕላን ለማየት ያስቸግራል። በፕሮፔለርም እንደው ስሎ በሆነም ፍጥነት ብትሄድም ነቅነቅ ሲል ነው የሚጋለጠው። ሰው መሆኑ ቆመ በቀደም ብሎ ከመታየቱ ፊት ቀጥ እንዳለ ከቆመ የማየት እድሉ በጣም የመነመነ ነው። ስለዚህ መንቀሳቀስ አለበት ማለት ነው ለመለየት ሰው መሆኑ። ብዙ ጊዜ ሰው ለመሸሽ ሲል ወይ የተጋለጠ ቦታ ይሆንና ከዛ ወደ ጉድጓድ ለመግባት ወደ አንድ ቦታ ለመሄድ ሲል ትንሽ የተወሰነ ይንቀሳቀሳል። በዛ ጊዜ ሌሎቹም በሙሉ አብሮ ያጋልጣቸዋል።
ከዛ ውጪ እናንተ የምትመለከቱበት የጦር ሜዳ መነጽር ልክ ግራውንድ ወይም በመሬት ላይ ያሉት የምድር ጦር እንደሚያዩበት የጦር ሜዳ መነጽር አይነት ነገር በአይሮፕላኑ ላይ ያ ነገር የለም? የማየት እድሉ በምንድን ነው የምታቆጣላት ነው? ኦኬ ግራውንድ መሬት ላይ ያሉትን ሰዎች በአይን ነው እንጂ በጦር ሜዳ መነጽር ወይም ሌላ መመልከቻ መነጽር የላችሁም? አይደለም። ኦኬ በጣም አስቸጋሪ ነው ማለት ነው። ስለዚህ በጣም አስቸጋሪ ነው። እንትን ነው ቶሎ አይነህን የሚሰበው። ስለዚህ በዛች ምክንያቱም አይሮፕላኑ በጣም ፈጣን ነው ጀት አይሮፕላን እና በጣም በፍጥነት ነው የሚንቀሳቀሰውና የሰውን እንቅስቃሴ ካያችሁ ወደ ኋላ ተመለሳችሁ ነው የምትመቱት ወይስ በዛ ፍጥነት ላይ መሳሪያውን ለመተኮስ ወይም ወደ ታች ቦምቡንም ለሆነ የሚጣለውን ነገር ለመጣል እንዴት ነው ፍጥነቱ የሚገድባችሁ ወደ ኋላ መመለስ አለባችሁ? ያንን ስታዩ ወደ ላይ ቶታል ፍጥነቱም ወደ ኦልቲቲዩድ ተቀይሯል እና ኢን ዘ ሚን ታይም ያንን ያየህበት ቦታ አለ አይነን ከዛ ወጣ ሳትነቀል ወደ ታርጌቱ ትሄዳለህ። በርግጥ ይሄ ቴክኒካል ነገሮች ናቸው። እንደው ይሄ አይሮፕላኑ ሲሰራ በመጀመሪያ ደረጃ እንደዚህ አይነት ነገሮችን አጉልቶ የሚያሳይ ነገር ለመቅጠም ለምንድን ነው ያልተደረገበት ምክንያት? እንደው ችግሩ ምንድነው? ያንን የሚተካ ሪኮነሰንስ አለ? ሪኮነሰንስ ከደም ብሎ እየተጠና ነው ያ ቦታ። ቀደም ብሎ ይታወቃል። የሪኮነሰንስ በሚደረግበትም ሰዓት አነስ ያለ ስፒድ ያላቸው አውሮፕላኖች የሚያዩት ይሆናል። ከዛ አልፎ ተርፎ ደግሞ በዛ በሚደረግ ጦርነት ላይ መሬት ላይ ያለ ሬዲዮ ይዞ ከጦር ጋር አብሮ የሚሄድ አለ። ያ ሰው ያመለክታል። አልታይም ፓይለቱ አይታየኝም ብሎ ካለ ከዛ ከጦር ውስጥ የጢስ የሚያጨስ መሳሪያ አለ። ያንን እዛ ታርጌት ላይ ተኩሶ ያ ጢስ እንዲጨስ ያደርገዋል። በዛ ጊዜ ይጋለጣል የጠላት ቦታ። ብዙ ማመልከቻ ነገሮች አሉ ከመሬት ለፓይለቱ ለማመልከት የሚደረጉ። ፓይለቱ ግራውንድ ካሉት የምድር ተዋጊዎች ጋር ግንኙነት አለው ማለት ነው በሬዲዮ? አዎ አዎ። ይሄ በነገር ከአየር መሬት አስተኳሽ ሁልጊዜ አለ። በጦር ሜዳ ላይ የአየር ኃይል ባልደረባ ነው ወይስ የምድር ጦር ባልደረባ ባለሙያ? ከሁለቱም ነው። ብዙ ጊዜ ከአየር ኃይልም የሚሄዱና በዚህ ሰልጥ ነው የሚገባሉ። ከምድር ጦርም አለ። ምድር ጦሮቹ ወይም ደግሞ በምድር ላይ የማይታዩ ነገሮች ለፓይለቱ ቢታዩት እርምጃ መውሰድ ይችላል ማለት ነው ያለ ትእዛዝ? አዎ፣ በጠላት ወረዳ ከሆነ ያው ወረዳው ያየውን ነገር የያዘው መሳሪያ ለዛ ብቁ ከሆነ እርምጃ ይወስዳል። ከክልሎች ሲሆን ነው። ለምሳሌ በሶማሌ እና በእኛ መካከል ሆኖ ያ የታየው ነገር ከእኛ ጠረፍ ውጭ ከሆነ እና ወደ ሶማሌ ውስጥ ከሆነ በመጀመሪያ ርዕሰ ብሔሩ ማጽደቅ አለበት። ኮሎኔል፣ እንግዲህ ወደ ቴክኒካል ነገሩ በቀጥታ ገባን፣ ወደ ኋላ ለመልሶት። ይህ የሶማሌ ጦርነት በ1956 ነው ያሉኝ በኢትዮጵያ አቆጣጠር፣ እና ሶማሌዎች ምን ነበር ምክንያታቸው ወደ ኢትዮጵያ ለመግባት የመጡት? ሀረሬኛ ነው በሚል ነው ወይስ ምንድን ነው ምክንያታቸው? እንግዲህ በትክክል ይሄ ነው ብዬ አላውቀውም፣ ግን የዛን ጊዜ ዚያድ ባሬ እንደሚለው ህዝቡ ቸገረኝ ብሎ እና ወይ ደግሞ ለመንግስት ሮሮውን ካቀረበ ዚያድ ባሬ የሚለው ያውላችሁ ለመሬት የራሳችሁ ነው፣ እስከ አዋሽ ድረስ የእናንተ ነው፣ ሄዱና በስራችሁ አድርጉ የሚል ነገር ይናገር ነበር ህዝቡን የሚያነሳሳ። እና ደግሞ ያው ኢትዮጵያዊ ለሶማሌ ጠላት እንደሆነ ለሰው ይናገር ነበር። እና ያ ግፊት እንግዲህ ሰውም በኢንተረስት ወደዛ መጥቶ ተዋግቶ ለመሬት አግኝቶ ለማልማትና በዛ ለመጠቀም እንደሚፈልጉ ነው። እንግዲህ ይሄ ሩመር ነው፣ እንግዲህ በቀጥታ ከሰውየው የሰማሁት አይደለም። የሶማሌ ጦር ሁልጊዜ ከኢትዮጵያ ጋር ከፍተኛ ትግል ያደርጋሉ። በዚህ ጦርነት ምክንያት እንደውም እነ ጀነራል አምዶ እንደዚሁም ደግሞ እነ ጀነራል ተስፋዬ ገብረ ኪዳን ይመስሉኛል በወቅቱ በነበሩበት ሰዓት እስከ ሞቃዲሾ ደርሰን ካልተመለስን በሚል ጃንሆይ እንደመለሷቸውም ይነገራል በዛን ሰዓት የነበረው ውጊያ ላይ። እና እውነት ነበር? ምናልባት መረጃ ካሎት አሸንፈዋል ብለውኛል። እና እንዴት ነበር የውጊያው? እንደው ልጅስ ቢሆኑ እንዴት ነው የሚገመግሙት ያን የነበረውን ጦርነት? በጣም ጥቂት የሆኑ የኛ እንደነገርኩ እንትን አባል ጦሮች ብቻ ነበሩ በዛ አካባቢ ያሉት። እና የክፍለ ዘመኛ አባል የነበሩ በኋላ ወደ ተኩስ ራይት የተቀየሩ
ጀነራል አምዶን ማለት ነው። አማን አንዶም አው እሳቸው ባየር ኃይል ውስጥ ነበር ያን የሚሰሩት ወይስ? አይደለም ጦሩ ነው የጦሩ ወጅ ጦሩ ዘሄዱ አሸንፈው ከወዲያ አሳደው ወጣ በግል አጥራቂነት ሲመለሱ ጉርሱም ላይ እኛ ያንን አበባ ይዘን ጥላቸው ላይ በተነበ ጀነራል አማን ላይ በደስታ ምክንያት ማለት ነው። አው ዋው አጣውን በቀል የህል የልጅነት ተዘታዬ ነው ያን የሳቸውን ወሬ ይወራል በቃ ሶማሌን እስከ ሞቃዲሾ ድረስ አድርሰው አሸንፈው የመጡት ይባል ነበር። እውነት ነው። ቀደም ሲል እንደጠቆሙኝ የዛ ችግር መነሻ አርሶንም ወደ ሙያው ወይም ወደዚህ ወደ አየር ኃይል አብራሪነት ለመግባት አነሳሳይ ነው የሚሉትና መቼ ገቡ እና ትምርቱንስ የት ነው የጀመሩት? እስቲ ስለ አመላመሉ ጀምረን እንይ። ክራይቴሪያው ምን ይመስል ነበር? ምልመላ የተደረገው እዛው ደብረ ዘይት ነበር። በየትምርት ቤቱ ነው ኤርፎርስ የሚመለመለው። እኔንም ከድሬዳዋ ነው የመለመለኝ። ድሬዳዋ ትምርት ቤት ነበር ያን እርሱ? አዎ፣ ከድሬዳዋ ስንመጣ አሜሪካን ነው የሚሰጠዋለ 10 ተማሪዎች ወሰደን። ያው ኤርፎርስ በዛ ጊዜ ገባሁኝ። ያንንም ቀይር ነበር መጀመሪያ አድሚኒስትሬሽን አልኩኝ። ከዛ ደግሞ እዛ ኢንፎርሜሽን ስሰማ ኤርካፍት ኤንድ ኦቶ ስኩል ገና በጁኒየርነት በወጣትነት ወደ አሜሪካ የመሄድ እድል አለው ምናምን ሲሉ ደግሞ ወደሱ መረጥኩኝና ወደ ኤርካፕቴን ኖቶ ስኩል ገባሁ። ደብረ ዘይት መጥተን ያው ትሬኒንጉ እየተሰግዲ ስልጠናውን ያው ከቅደም ተከተል ከገለጽኩልህ መጀመሪያ አስመራ ግራ ገኛለ 3 ወር ያችን የሚሊተሪ ትምህርት 3 ወር ከጨረስን በኋላ ወደ ደብረ ዘይት መጥተን የኤርካፕቴን ኖቶ ስኩል ውስጥ ገብቼ ትሬኒንግ ላይ ያለሁኝ። ኤርፎርስ ሁል ጊዜ አንተ ታታሪ እስከሆንክ ድረስ ከውስጥ ይመለመላሉ። ውስጥ ከውስጥ ወደ ላይ እያሳደጉ ነው የሚሄዱት። እና መጡና የትምህርት ቤቱ አስተዳዳሪ ከማዕከላችን ሰው ኖሚኔት አደረጉ። በትምህርት ቤቱ ውጤት ነበረኝ። ከማዕከል 5 ተማሪ ከእኛ ካለንበት ውስጥ መረጡና ወደ ፕሪፓራቶሪ ስኩል ወደ 12ኛ ክፍል መልቀቂያ ፈተና መዘጋጃ እንትናል በአየር ኃይል ኮሌጅ ተከፍቷል። በዛ ወቅት የመጀመሪያዎቹ ገና A1 ተብለው ጀምረዋል። እና እነሱ ጋር ሄደን ያንን የፕሪፓራቱ የአስራውት ያክሱ መልቀቅ ያሰጡን ፈተናውን ያለፍ ነው ወደ አየር ኃይል ኮሌጅ ገባን። አየር ኃይል ኮሌጅ ውስጥ
ለሶስት አመት ነው ኤሌክትሪካል ኢንጂነሪንግ ነው ያጠናሁት። ደብረ ዘይት ማለት ነው? አዎ ደብረ ዘይት። አዎ በኤሌክትሪካል ኢንጂነሪንግ ያው ዲፕሎማዬን አግኝቼ የምክትል መቶ አለቅነት ማዕረግ አገኘሁ። ከዛ ሜዲካል እንደገና ደግሞ እንግዲህ ከዚህ ከአካዳሚ በፊት እንግዲህ እንደነገርኩ ከአስራኒያ ክፍል ጨርሶ ወደ ፍላይንግ ስኩል ነበር የሚገባ። አሁን ደግሞ ኤርፎርሱ እድገቱን ለማሳየት እስቲ ከዚህ ጋር ከአይሮ ኮሌጅ ግራጁዌት ያደረጉትን በበራሪነት ደግሞ ላሰልጥን የሚልም እና አንደኛ ኦልሬዲ ግራጁዌት አድርጓል ሁሉም ባለሙያ ነው። ሜዲካሉን አልፎ በፍላይንግ ሰክሰስፉል ካልሆነም ግራጁዌት ባረገበት ፊልድ የሀይሎን ያገለግላል። ከሰክሰስፉል ሆኖም ወደ በረራው ከቀጠለ በራሪ ሆኖ ይቀጥላል። ስለዚህ አሁን ሁላችንም ሜዲካል ቼክአፕ ሰጥቶን ከዛ ውስጥ 10 አለፈን። 10ችን በረራ ትምህርት ቤት ድሬዳዋ ሄድን ማለት ነው። የበረራ አይነት ሳፍሳፊር የምትባል የስዊድን አውሮፕላን አለች። በሳፊር ላይ የመጀመሪያው 100 ሰዓት እሷ ላይ ትሬኒንግ፣ እንደገና እሷ ላይ እግራ ግስት ጨርስ ሳፊር ላይ T28 የሚባል አለ። ወደ T28 የአሜሪካን አውሮፕላን ነው። ያው እንደ የመጀመሪያው እንግዲህ ፕራይመሪ ነው፣ ይሄ ሁለተኛው ቤዚክ ነው። ፕራይመሪ እና ቤዚክ ፍላይንግ ከአስራችን 4 ጨረሰን። አንድ ከኛ ፊት የነበረ ከኛ ጋር ተቀላቀለ። 5 ሆነ አንድ ላይ እንደ አንድ ዩኒት ተቆጠርን። ከዛ በኋላ እኛ አምስታችን እንግዲህ ኤርፎርሱ እንደ ናሙና የሚቆጥረው አይነት ዩኒት ነው የሆነው። ምክንያቱም ከጨረሰን በኋላ እንደገና ከአሜሪካ ጋር በነበረው ውል ቀደም ብሎ የተገባ ኮንትራክት ነበረ የትሬኒንግ እንዳለን አምስታችንም የሚሰጠውን ወደ አሜሪካ አንዳንድ የቋንቋም የምንም ፈተናዎች እዛ ተሰጠንም እሱን አለፍን። አምስታችንም ወደ አሜሪካ ሄድን። እንግዲህ እንደ አድቫንስድ ፍላይንግ ነው። ኮሎኔል፣ ይሄ የስልጠናው አይነት እንግዲህ እንደነገሩን ከኤሌክትሪካል ኢንጂነሪንግ 3 አመት ተሰልጥነው ዲፕሎማዎትን ወስደው ነበር። አሁን ወደ በረራ ለመግባት እንደገና ፈልገዋል። የተሻለ ደሞዝ ስላለው ነው ወይስ ሙያውን በመፈለግ ነው? ከኤሌክትሪካል ኢንጂነሪንግነት ወደ አብራሪነት ለምን ፈለጉ መቀየርን? ፋኝ ቀየና ቶይ ተቁር ለመድየለኝ ረገ እንደምንሽ አረደስ የደስየ ውድብን ውድምን ረወ ዘበኔ ረደስ የደስየ ረበሩ ወደመን ወደመን እልየ በሉ ሰወዶ መመንመን እና ናይ ናይ ዘመድ የነነ እረገነ ምንሽ ዘመድ የነነ እረገነ ምንሽ ዘመድ የነነ ከፊ በለት ራሷ የመኝታው ልክ ታውቀዋለች እሷ ዘመድ የነነይ
ናናይ የሽቶ ፋብሪካው መኪናው የት ነው እንዴ ጉነሽ አንቺ የተቀባሽው ዘመድ የነነይ ናናይ ዘመድ የነነይ ትናንትና ማታ አይኔ ናንቺን አይቶ ሲያለቅስ አመሸ በጭስ አማኝቶ ዘመድ የነነይ እርግ እንደምነይ እንዴት ያለ ዲናት ትግሌ ለመደች ይሳቅባት ብላ ወንዱን ጥላኘደች ዘመድ የነነይ እንርግ እንደምን እበላለው እንጂ በጾም በኩላዴ እንግዲህ ሳልጓጓም ላንቺ ሽሮ ወዴ ዘመድ የነነይ ኧረ እንዴ ምን አለሽ እንግዳ በሽታ ታምሜ ባላቅ ነው ንገሪኝ አንቺ ልጅ ሆድ ሲቆርጥ እንዴት ነው ዘመድ የነነይ ግራዬ እንደምን እንገርግ እንደምን ዘመድ የኔን እንገርግ እንደምን እርግ እንደምን እርግ እንደምን ዘመድ እንደምን እንገርግ እንደምን ግራዬ ግራዬ ሰርቆ ፍራ ምንጀራ ምን ያደርግልኛል እኔስ አንዳንድ ቀን ስስሜ ይሻለኛል ይገራዬ ግራዬ